አርዕስተ ዜና በኢትዮጵያ የከተማ ግብርና ተጠናክሮ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ሰሜን ኮሪያ ከደቡብ ኮሪያ ጋር የሚያገናኙአትን መንገዶች ከጥቅም ቀጥለች። ለተ ማክሰኞ ጥቅምት 5 ቀን 2017 ዓመተ ምህረት እኩለ ቀን ላይ ነን። የኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀረብን። ሰለሞን ኃይሉ ነኝ። ዜናዎቹን እየመራው ብሬች ቆይታ አድርጋለሁ። ወደ ቀዳሚው ዜና እናልፋለን። የከተማ ግብርና በኢትዮጵያ ተጠናክሮ እየተሰራ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። እንደ አዲስ አበባ ባሉ ከተሞች በጥቅም ላይ ያሉ ስፍራዎችን የምግብ ዋስትናን ወደሚያሳድጉና የኢኮኖሚ እድገትን ወደሚያረጋግጡ አረንጓዴ ስፍራነት እየተቀየሩ ነው። አነስተኛም ሆነ ትላልቅ ኮንቴነሮችን እንደ ቆጥ ሊያገለግሉ የሚችሉ ርብራቦችን በመጠቀም ከጎረቤቶቹ ጋር በመቧደን ዕውቀት በመካፈል የሥራ ቁሳቁሶችን በማዋዋስ ዛሬውኑ መጀመር ይችላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ የትስስር ገጻቸው ላይ አስፍረዋል። በሂደቱ ጠንካራ ጉርብትናና ማህበረሰብ ይፈጠራል። ትኩስ ምርት ከጓሮ ወዳጅነትም በበሮ ይሆናሉ ብለዋል። ለመኖር አስቸጋሪ ከነበረ አካባቢ ወጥተው ወደ ተሻለ የኑሮ ምዕራፍ መሸጋገራቸውን የካዛንቺስና አካባቢዋ የልማት ተነሺዎች ተናገሩ። ለልማት አካባቢያችን ብንነሳም ደረጃቸውን የተጠበቁ መኖሪያ ቤቶች በመረከብ የተሻለ ኑሮ እንድንኖር አድርጎናል ሲሉም ተናግረዋል። የኢትዮጵያ ዜና አገልግሎት የኗሪዎቹን አስተያየት አዘጋጅቷል። ተከታተለን እንመለስ። የሽንት ቤት ችግር ነበር፣ የፍሳሽ ችግር ነበር፣ ቤት የሚያፈሰባቸው ሰዎች ነበሩ። እኛ ጋር ደና ቢሆን ከጓሮ በኩል ያለው ፍሳሽ ያለበት ይኖራል። ከዛ የሚመጣው ነገር ይረብሻል፣ ብዙ ነገር አለ። የወረዳው አስተዳደር ጥሩ አቀባበል አድርጎልናል። መኪና በነጻ ተሰጥቶናል፣ በጣም አመሰግናለሁ። ጫኛ ወራጅ በነጻ ተሰጥቶናል፣ አመሰግናለሁ። በሶስተኛ ደረጃ በጣም ደስ ያለኝ ነገር አካል ጉዳተኞችና ሽማግሌዎችን ወደ ታች በፈለጉበት ቦታ ላይ መገናኘቱ በጣም የሚመሰገን ነው። አንድ ላይ መምጣታችን ሳንበታተን አንድ ላይ ተሰብስበን መምጣታችን በተለይ በጣም የሚያስደስት። በፊት የነበረው አንድ ሽንት ቤት ለመቶ ነበር የምንጠቀመው። ማር ቤት ችግር ነበረብን። ያው በነበርኩበት መቼም ማንም የሚያውቀው ነው፣ መዋሸት አያስፈልግም። ስለዚህ ለአሁኑ ተደስቻለሁኝ። ስለዚህ ስላለችው ህይወቴ እናንተም እንደኔ ተደሰቱ። ስለተሰጠኝ ቤት በጣም አመሰግናለሁ። እድሜና ጤና ይስጣችሁ። ሁሉም ነገር የተሟላ ነው። ክብር ከንቲባችንም የተወደቃችሁ እንዴት ነው ብሎ ለመጠየቅም መጥተው አይተውናል። እግዚአብሔር ይመስገን። እንግዲህ ሰላማዊ ጥሩ ኑሮ ነው የምንኖረው ማለት ነው። የተጣራ ቤት ነው ገባሉ። በጭቃም ተገላግለናል። ከዛኛ ኩፉ እንደም ተላቅቄ እዚህ መድረሴ ያላሰብነው ነው አገኘ ነው። ይህ እንደዚህ አይነት እድል ማን አገኛል? መሀል ከተማ ነው። ይህ ጭቃ የለው ምን የለው። ምስጋና ይድረሰው። እኛ ጥሩ መልካም እድል አግኝተናል። ቀጣዩ ዜናችን ደግሞ ወደ አፋር ክልል ይወስደናል። ለአፋር ክልል የቲቪ በሽታን ለመከላከል የሚያግዙ 13 ሚሊዮን ብር የሚያወጡ የሕክምና ቁሳቁሶች፣ መሳሪያዎች ድጋፍ ተደርጓል። ለአፋር ክልል የቲቪ በሽታን ለመከላከል ከአሜሪካ የልማት ተራድኦ ድርጅት በተገኘው የገንዘብ ድጋፍ ቤዛ ፖስተሪቲ የልማት ድርጅት የ13 ሚሊዮን ብር የሚያወጣ የተለያዩ የሕክምና ቁሳቁሶችን ለክልሉ ጤና ቢሮ ድጋፍ አድርጓል። በክልሉ የተጀመረውን የጤና ተቋማት የማጠናከር ስራ ለማገዝም የተለያዩ ግብረሰናይ ድርጅቶች እገዛ በማድረግ ላይ ሲሆኑ ከአሜሪካ የልማት ተራድኦ ድርጅት በተገኘ የገንዘብ ድጋፍ ቤዛ ፖስተሪቲ የልማት ድርጅት 13 ሚሊዮን ብር የሚያወጡ የተለያዩ የቲቪ በሽታ መመርመሪያ ማሽኖችና የህክምና መሳሪያዎች ድጋፍ ለክልሉ ጤና ቢሮ አስረክቧል። የአፋር ክልል ጤና ቢሮ ኃላፊ አቶ ያሲን ሀቢብ የተደረገው ድጋፍ በቲቪ በሽታ ላይ በስፋት እየሰሩ የሚገኙትን የጤና ተቋማት ለማጠናከር ከፍተኛ አስተዋጽኦ እንዳለው ገልጸው ለተበረከተው ድጋፍም ምስጋናቸውን አቅርበዋል።
ከተረገው ድጋፍ መካከል የሆነው የቲቪ ላብራቶሪ መመርመሪያ መሳሪያ በመርመራ ሂደቱ ሲያጋጥሙ የነበሩትን መዘግየቶች እንደሚያሻሽል ነው የተናገሩት። ዳፋር ክልል ጤና ቢሮ ደግሞ ያው ሰፊ ስራ እየተሰራ ነው በቲቪ መከላከል ላይ ተንቀሳቃሽ ቲቪ ቫን አለን ስደተኞች ባሉበትም በየቀበሌና ወረዳዎች እየገባ የመርመራ ስራውን አጠናክሮ እየሰራ ያለ አለ። በዛ መሰረት ደግሞ አሰስመንት ሰርተን ያለንን ጋፕ ለነሱ አሳይተን በዛ መሰረት የተሟላ ነው ይሄ መሳሪያ። ስለዚህ ጤና ተቋማቾቻችንን በመስክምና መሳሪያ አሟልተን ቲቪ እና ተጓዳኝ በሽታዎችን በሙሉ ለማቆምም ለመከላከልም ለማከምም የሚጠቅሙ መሳሪያዎች ስለሆነ ለዚህ ከፍተኛ ምስጋና ያቀርባለሁ። እንግዲህ ለወደፊቱ ያመጡትን ድጋፍና ሰፖርታቸውን ለወደፊቱ እንዲያሰፉ ሌሎች ወረዳዎችም ላይ እንድንሰራ ከፍተኛ ዝግጅት እንዲያደርጉም ጠይቀናል። በዚሁ ዜና ላይ ሪፖርተራችን ሁሴን ማህመድ እንደዘገበው የቤዛ ፖስተሪቲ የልማት ድርጅት የሰው ኃይልና ሎጂስቲክ ዳይሬክተርና የድርጅቱ ተወካይ አቶ ጌታቸው ይማም ድጋፉ የጤና ስርዓቱን ሊያግዙ የሚችሉ በተለይም የቲቪ ስርጭትን ለመቀነስ የሚረዱ የተለያዩ ግብዓቶችን ያካተተ መሆኑን ገልጸው በቀጣይ ከክልሉ ጤና ቢሮ ጋር በተለያዩ ዘርፎች ላይ የተጀመሩ ስራዎችና ድጋፎች ተጠናክረው ይቀጥላሉ ብለዋል። የሲዲ በተገኘ የገንዘብ ድጋፍ በክልሉ ለምናከናውናቸው በተለይ ቲቪ ሎን ካፕ አክቲቪቲ ወይም ደግሞ የቲቪ ስርጭትን ለመክታት በሚደረገው ሂደት ውስጥ ሊያግዙ የሚችሉ የተለያዩ የላቦራቶሪ ሰፕላዮች ማሽኖች ትሩናት ማሽን እንደዚሁም ደግሞ የኃይል መቆራረጡን ሊቀንሱ የሚችሉ ኢንቨርተር ባትሪዎች የተለያዩ ጤና ተቋማትን አጠቃላይ የቲቪ ስርጭት ሂደቱን ሊያግዙ የሚችሉ ማቴሪያሎችን ነው ይዘን የመጣ ነው። ወደፊትም እንግዲህ ያው ክልሉ ለሚያደርጋቸው በተለየ የጤና ዘርፉን ለማጠናከር የሚያስችሉ የተለያዩ ድጋፎችን አጠናክረን ሰዓት ዜናችን እየተከታተላችሁ ነው አብረን ነው። በአማራ ክልል የተጀመረውን የልማት ስራ አጠናክሮ ለማስቀጠል ህብረተሰቡን ያሳተፈ የሰላም ግንባታ ላይ ያተኩረው እንደሚሰሩ የአማራ ክልል ከፍተኛና መካከለኛ የስራ አመራሮች ተናገሩ። የህልም ጉልበት በመርታዊ እድገት በሚል መሪ ሐሳብ ስልጠና እየወሰዱ የሚገኙት የክልሉ አመራሮች በባህር ዳር ከተማ አስተዳደር እየተከናወኑ የሚገኙ የልማት ስራዎችን ተዘዋውረው ተመልክተዋል። አዲሱ ታላቁ የአባይ ድልድይ የህዝብ የመልማት ጥያቄዎችን ለማሳካት ፕሮጀክቶችን ጀምሮ በማጠናቀቅ አቅጣጫ የተመራና ትምህርት የሚወሰድበት ትልቁ ስራም ነው ብሏል። ራይል ፍሬው የስራ ኃላፊዎችን አነጋግራለች። ተከታተለን መልስ። እኛ የነው ዶክተር አብይ ሲያስመርቀው ነው። በቅድሚያ እዚህ ቦታ ላይ በመገኘታችን በጣም እድለኛ ነን። በነበረው የ27 አመታት ውስጥ መሰረተ ድንጋይ ተቀምጦ መሰረተ ድንጋይ እስከሚፈርስ ድረስ ነበር የሚቆይ። አሁን ግን ስራዎች ከተጠናቀቁ በኋላ ምርቃት ላይ ነው አንዳንዶቹን የምናየው፣ አንዳንዶቹ ደግሞ መሀል ላይ ነው የምናየው። ሁላችንም በየአካባቢያችን አዲስ አበባ ላይ የምናየውን ልማት በየአካባቢያችን ከከተማ እስከ ገጠር ኮሪደር ለማስቀጠል ስለሆነ ጠንክረን መስራት እንዳለብንና ትልቅ ደስታ ነው የተሰማኝ። የኛው ነው እንደ እስከምል ድረስ ማለት ነው። ዛሬ የመጀመሪያ ነው ፕሮጀክት ያየሁት። በቴሌቪዥን መስኮት ነው በአብዛኛው ስንከታተለ የነበረው። እውነት ለመናገር ዛሬ በዚህ ልክ ሆኖ ስናየው እጅግ በጣም ትልቅ ወኔ ስሜት ጭሮብናል። በሰላም እጦት ውስጥ ሆነን በችግር ውስጥ ሆነን በዚህ ልክ ፕሮጀክቶችን እንዲህ አድርጎ ጀምሮ መጨረስ የሚቻል መሆኑን በችግር ውስጥ ሆኖ የህዝብን ጥያቄ መመለስ እንደሚቻል በጣም ያየንበት ፕሮጀክት ስለሆነ እውነት ለመናገር ለሌሎች ስራዎቻችን ለሌሎች ፕሮጀክቶቻችን ትልቅ መሰረት የሚሆን
وسكت نو ينموس. أنقال لا إثيوبيا حزب لا أفريقيا لا عالم بتأم مياس دم من أجرس له هنا. أني لك الليو ما كل سجوا بتأم نو دسيالين بونت. أنقام بحر دار. أنقام أدي سابا يهوني أمريكا أجر نزيه جبوني مثلاً. إيهن نينغري بروجكت يا يس باتشن بونت إيه يا سلام يا أندنت يا فكر من نا بسر بس له هنا. إيه أم ملك هم نجار ما هو نزب باتشن تغنزبو أندنت هاتشن نبرة هاتشن نبرة بيراوي أندنت هاتشن الناس تبكن. بغارا يمنون ربت ليلون يا سلام يا فكر دلدين بزيلك من بسرتون اجيك دس يال لنا بسري جبانا لك الله تدماري نجر مسرات مياس تشد جيتانا ينونا بكتا ما تشمس ان دي تلك بروجكت تشال كزي تمو كروس ندو بكتا ما تشد ميت لا يلما توتشن بمسرات بتلي لمات لمالمات كتما لا يالو شجر يا ملكا مسرات شجرنا يا ملكا مسرات شجر يفتن ولا غندمو لماتاتشن بمفاتن لكل لاتشن لها قراش ترى ما ريت أتوش الناس مزجوال من بيجس فعل. عندكم بولشة تجمعوا اللي ما سرعوا تشالو تلقوا عند سرعتشن يكوريدر اللي ماتنا ورولة ثنتا بام مس كيلومتر يكوريدر اللي مات سرتنا الحزب سلام ودارنا سلام ونية أبك اللي ماتني يا لمانا كبار دار دم من مارو عندو تلقوا دلياتشن أهون بحر دار ما يشالو كوريدر اللي مات لما سرعت يسرعوا تشن جمرالش يبل مياسنجي نو تلك ما ساينو بي ماسبو بحر دار بتلي بوقت هاي بكت امن شجر بتام فتنا وستون يالن نجر جم بعد جاشن هج ياسكبرم بقول دعمو لحزباتين يتمي فلقون يل ما تنتن ياسكا ميراتين ما ساينو بي نو ماسبو نعم دا كتا ماسترادر ندزوم دورو بي هرس بزون استرادرم بركاتا يل ما تبروجكتو شن يسرا لحزباتين ياس مرقنا لنا بتوني تالا هنم بركاتا يسباتين تياكي وشالو يكل المانجستم يفيدرال مانجستم ندزوم ب وزوناتهم من قسم المال استياقي وشالو يكللهم يسرالن يفيدرال من قسم استياق جزار يحسبواتين استياقي بتدرج جمال كل ما لس كورت أنيوس يا مشار شونا يوتش قدالات كرتي ميادرجو زعوات شلين سامين كوريا كدبو كوريا غاري ميا غنا نيواتن منجروش ملولا ملو كات كموج أدرجيش بيونغيانغ منجروشون لا ماودم ستزت نبرة ሁለቱ መንገዶች ከጥቅሞች ሲሆኑ በርካታ የፍንዳታ ድምጾች እንደተሰሙ ነው የደቡብ ኮሪያ የመከላከያ ሚኒስቴር ያስታወቀው። የፍንዳታው ድምጽ ሲሰማ የደቡብ ኮሪያ ጦር መድፍ ቢተኩስም ከፒዮንግያንግ ግን የተሰጠ አጸፋዊ ምላሽ የለም። ሰሜንና ደቡብ ኮሪያ የተለያዩት በፈረንጆቹ 1953 ዓመተ ምህረት ሲያካሂዱት የነበረው ጦርነት ማብቃቱን ተከትሎ ነው ዘገባው የኤፍኤፍፒ ነው። يا إثيوبيا تلفزيون لكانو سدسات يازناتشو زيناو تشاكين إسكاونو تشو نبرو باك أريس ريتو تشاكين ورنان تمرساتشين انكتران عبرنون مالكامو